አንድ ብርጭቆ የሩዝ ውሃ በመጠጣታችን ብቻ የምናገኘው አስገራሚ ጥቅም። ሩዝ በአብዛኛው ጊዜ አመጋገባችን ውስጥ የምናካትተው ጣፋጭ፣ ተመጣጣኝ ዋጋ ያለውና ጤናማ ምግብ ነው። ሩዝ በምናበስልበት ወቅት ደመናማ የመሰለ የተቀቀለበት ውሃ እናገኛለን። ይህ በአብዛኛው ጊዜ ቆሻሻ ውስጥ እንደፈዋለን። ሆኖም ይህ ውሃ ለሰውነታችን የሚሰጠንን ጥቅም በማስተዋል መጠቀም ልንጀምርበት ይገባል። አብዛኞቻችሁ የሩዝ ውሃ አዘገጃጀት ታውቁበት ይሆናል። ለማያውቁት ደግሞ በመጀመሪያ አዘገጃጀቱን እንይ። በንጹህ የማብሰያ እቃ ውስጥ ሩዝና ውሃ አድርገን እንጥዳለን። ውሃው ሲፈላ አውርደን ሩዙን እናጠላለን። የጠለለው ውሃ ደመናማ ነጭ መሆን አለበት። በዚህ መልኩ የሩዝ ውሃችንን ካዘጋጀን በኋላ አንድ ብርጭቆ ብቻ ይሄንን መጠጣት ጤንነታችንን በበቂ ሁኔታ ያሻሽልልናል። እንዴት ለሚለው፣ አንደኛ፣ ሩዝ ከፍተኛ የሆነ የካርቦሃይድሬት መጠን ስላለው ለሰውነታችን አስፈላጊ የሆነውን ኃይል ይሰጥልናል። የሰው ልጅ የዕለት ተዕለት ተግባሩን ለማሟላት በቂ ኃይል ይፈልጋል። በጠዋት አንድ ብርጭቆ የሩዝ ውሃ በመጠጣት ቀናችንን ንቁና ቀልጣፋ ሆነን እንድናሳልፍ ያደርገናል። ሁለተኛ፣ ለሆድ ድርቀት። የሩዝ ውሃ ውስጥ የሚገኘው ፋይበር በሰውነታችን ውስጥ የሚካሄደው የምግብ አፈጫጨት ስርዓት ጤናማ እንዲሆን ያደርጋል። እንዲሁም ለአፈጫጨት ጠቃሚ የሆኑ የጠቃሚ ባክቴሪያዎች እድገትም እንዲጨምር ይረዳናል። ሶስተኛ፣ በበጋ ወቅት በሙቀቱ ምክንያት ከሰውነታችን በርካታ ፈሳሽ እናጣለን። ይህንን ለመተካት የሩዝ ውሃን መጠጣት በጣም ጠቃሚ ነው። አራተኛ፣ በቫይረስ የሚከሰቱ ህመሞችን፣ ትኩሳት፣ የውሃ እጥረትን በሙሉ ለማስወገድ ብሎም ለመከላከል ይጠቅማል። አምስተኛ፣ የሩዝ ውሃ በቤት ውስጥ የሚዘጋጅ ፍቱን የተቅማጥ መድኃኒት ነው። በህመሙ ወቅት የሚከሰተው በፍጥነት ፈሳሽ ማጣት ለሌላ ከፍተኛ በሽታ ሊዳርገን ይችላል። ለዚህ በሽታ ህጻናትም ሆነ አዋቂዎች የተጋለጡ ናቸው። የሩዝ ውሃ በቀላሉ ቤታችን ውስጥ ልናዘጋጀው የምንችለው ቀላል ግን በጣም ጠቃሚ ፈውስ ነው። ስድስተኛ፣ በየቀኑ የሩዝ ውሃ መጠጣት ለካንሰር ተጋላጭ የመሆናችንን እድል ይቀንስልናል። ሰባተኛ፣ በአልዛይመር በሽታ እንዳንጋለጥ ያደርጋል። ስምንተኛ፣ የሩዝ ውሃ በመጠጣታችን ቆዳችንን ከፀሐይ ዩቪ ጨረር እንደ ሰንስክሪን ይጠብቅልናል። Thank you.
የጥብስ ቅጠል በውስጡ ጠንካራ ጀርሞችን መግደል፣ ካንሰርን መከላከል፣ እብጠትን መቀነስና ኢንፌክሽኖችን መከላከል የሚችሉ አንቲኦክሲዳንቶች አሉት። በውስጡ እንደ ቫይታሚን ኤ፣ ቢ፣ ሲ፣ ፎሌት፣ አይረን፣ ማግኒዥየም፣ ፎስፈረስ፣ ዚንክ፣ ኮፐር የመሳሰሉ ንጥረ ነገሮችን ይዟል። ከጥብስ ቅጠል የምናገኘውም ዘይት ውበትን መጠበቂያ ምርቶችን ለማዘጋጀት ጠቀሜታ አለው። ጤንነትና ውበትን ከመጠበቂያ አልፎ የጥብስ ቅጠል እንደ ምግብ ማጣፈጫነትም ያገለግላል። ከሱ የሚዘጋጀውም ሻይ በጣም ተመራጭ ነው። ከጥብስ ቅጠል ከምናገኛቸው ጥቅሞች መካከል የማስታወስ ችሎታን ለማሻሻል፣ ትኩረትን ለማሻሻል እና የማስታወስ ችሎታን ለመጨመር ይጠቅማል። በእድሜ ምክንያት ከሚከሰተው አልዛይመር በሽታም ይከላከላል። ከሁለት እስከ ሶስት ከጥብስ ቅጠል የተዘጋጀ ዘይትን በመሀረባችን ላይ አድርገን በማሽተት መጠቀም እንችላለን። ንዴትንና ጭንቀትን ለማስወገድ በተፈጥሮ ሽታው የማረጋጋትና ንዴትን ለማስወገድ ይረዳል። ራስ ህመምን ለማስታገስ ራስ ምታትና ማይግሬንን ለማስወገድ ይረዳል። ግንባራችንን በጥቂት የጥብስ ቅጠል ዘይት በስሱ ማሸት፣ ሽታውን ብቻ ማሽተትም ህመሙን ሊያስታግስልን ይችላል። ከጉንፋን ጋር ተያይዞ ለሚመጣ ራስ ምታት ዘይቱን ከፈላ ውሃ ጋር አደባልቆ በማዋሃድ በእንፋሎቱ መታጠን። የፀጉራችንን እድገት ለማሻሻል በፀጉራችን ስር የደም ዝውውርን በማሻሻል ፀጉራችን ተገቢውን ንጥረ ነገር አሟልቶ እንዲያድግ ይረዳዋል። በ1998 በተደረገ ጥናት የጥብስ ቅጠል በአርሞ ቴራፒ አሎፔራ ናርታን ለማከም ይጠቅማል። አንድ ፍኝ ሙሉ የጥብስ ቅጠል በ2-3 ኩባያ ሙቅ ውሃ ከተን ለ15 ደቂቃ ያህል መዘፍዘፍ። ከ15 ደቂቃ በኋላ ቅጠሉን አውጥተን ውሃው እንዲቀዘቅዝ ማድረግ። ውሃውን በሳምንት ለጥቂት ቀናት ፀጉራችንን ለመታጠብ እንጠቀምበት። ማቃጠልን፣ በአጥንት መገጣጠሚያ ላይ የሚከሰት ህመምን ለማስወገድ፣ የአንገት፣ የጀርባ ህመም፣ የነርቭና የመገጣጠሚያ ህመምን ለማስታገስ ይረዳል። እንዲሁም በወር አበባ ምክንያት የሚከሰቱ ህመሞችን ለማስወገድ ይረዳል። 2 ማንኪያ የወይራ ዘይት ለጥቂት ሰከንዳቶች ካሞቅን በኋላ ከ2-3 ጠብታ የጥብስ ቅጠል ዘይት ጋር ደባልቀን ህመሙ ያለበት ቦታ ላይ ለ5 ደቂቃ ያህል ማሸት፣ እስኪሻለን ድረስ በቀን ለ2-3 ጊዜ መደጋገም። በሽታ የመከላከል አቅምን ይጨምራል። በውስጡ በሚገኙት ፋይቶኬሚካልስ አማካኝነት እብጠትን መቀነስ፣ ካንሰርን መከላከል ያስችለዋል። በየቀኑ 1 ወይም 2 ኩባያ ከጥብስ ቅጠል የተዘጋጀ ሻይ መጠጣት ጤንነታችንን ለመጠበቅ፣ ከጉንፋንና ከሳል ለመጠበቅ ይረዳናል። የአተነፋፈስ ችግሮችን ይከላከላል። እንደ ጉንፋን፣ ፍሉ፣ ሳይነስ፣ አስምና የመሳሰሉ በሽታዎችን ለመከላከል ይረዳል። እንዲሁም መጥፎ የአፍ ጠረንንም ለማስወገድ ይጠቅማል። ከሁለት የማንኪያ የወይራ ዘይት እና ጥቂት የጥብስ ቅጠል ዘይት ጋር በማደባለቅ በቀን ለተወሰነ ጊዜ ደረታችን ላይ ማሸት፣ እንዲሁም ጠብታዎቹን ሶፍት ወይም ጨርቅ ላይ በማድረግ ሽታውን ማሽተት። 2 ማንኪያ የወይራ ዘይት እና ጥቂት የጥብስ ቅጠል ዘይትን በማደባለቅ በቀን ለተወሰነ ጊዜ ደረታችን ላይ ማሸት፣ እንዲሁም ጠብታዎቹን ሶፍት ወይም ጨርቅ ላይ በማድረግ ሽታውን ማሽተት። የምግብ አፈጫጨት ሂደትን ለማስተካከል በሆዳችን ውስጥ የሚረጨውን ሐሞት ይቆጣጠራል። ምግብ ውስጥ የሚገኙትንም ጀርሞች ይከላከላል። የምግብ ፍላጎትንም ይጨምራል። የምግብ አለመፈጨት፣ የሆድ መነፋትና ድርቀትንም ይከላከላል። ከ1-2 የሻይ ማንኪያ የደረቀ የጥብስ ቅጠል በአንድ ኩባያ ሙቅ ውሃ ውስጥ ጨምረን ለ5 ደቂቃ ያህል ማቆየት፣ ከዛም በኋላ መጠጣት። ድርቀትን ለመከላከል ጥቂት የጥብስ ቅጠል ዘይት ጠብታዎችን ከ2 ማንኪያ የወይራ ዘይት ጋር በማደባለቅ ሆዳችን አካባቢ መቀባት። ከፍተኛ የስኳር መጠንን ይቀንሳል። የጥብስ ቅጠል የግሉኮስ መጠንንና የኮሌስትሮልን መጠን የመቀነስ አቅም አለው። ይህም ታይፕ 2 የስኳር በሽታን ለመከላከል ይረዳል። በእርግዝና ወቅት የጥብስ ቅጠል ዘይትን መጠቀም አይኖርብንም። እንዲሁም የሚጥል በሽታ፣ የደም ግፊትና የመድማት ችግሮች ካሉብን መጠቀም አይኖርብንም። እንዲሁም ዘይቱን ቆዳችን ላይ ከመቀባታችን በፊት በትንሽ ቦታ ላይ መሞከር ይኖርብናል። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ከወደዳችሁት ዩቲዩብ ቻናላችን ላይ ሰብስክራይብ በማድረግ ቤተሰባችን ይሁኑ።
አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው ኮሜንት ቦክስ ውስጥ ተውልን አስተያየታችሁን ለመቀበል ዝግጁ ነን። እናመሰግናለን።